يا سرع أمرار بورد مال ماي كوميتي ساب سابين كاسيس تاك هاي تادلة يبوردو ماك واق ومي آواج قطر أسرهند سلاسة سوست هزبار هولت شي أسرهند أنك أز أمست هزبار أند إجو يا سرع أمرار بورد بالات مال ماي كوميتي ماك واق وم اندال لباتي دانا ققال بلوال بزيه مسرة تمت أقلا منيسر دوكتر أبي أحمد سمين تابالات يالوت يا مرجع بورد ساب سابي إجو مال ماي كوميتي مسايا ما تشون غلز أول كوميتيو كهي مانو تاك وامات قبعيم ساينس أكادامي سراتن يوش ማህበራት ፌዴሬሽን ንግድና ዘርፍ ማህበራት ምክር ቤት ሰብአዊ መብቶች ኮሚሽን ሲቪል ማህበራትና የሀገር ሽማግሌዎች አሉበት መሆኑን ገልጸዋል እስካሁንም የውስጥ አሰራር መመሪያ የማውጣት የአፈጻጸም የድርጊት መርሃ ግብር የጊዜ ሰሌዳ የማዘጋጀት የእጩ መመልመያ መስፈርት የማውጣት ስራ መሰራቱን ተናግረዋል ኮሚቴውም ግልጽና ወዳዳሪ በሆኑ አካሄድ እጩዎችን ማቅረብ እንዲቻል ኢትዮጵያውያን የፖለቲካና የሲቪል ማህበራት ድርጅቶች ለቦርዱ ስራ አመራር ሰብሳቢት ቆማንድ ያቀርቡ ጥሪ አቀርባል በአዋጁ መሰረት የእጮቹን መልማይ መስፈርት አዘጋጅቷል ኮሚቴው ግልጽና አወዳዳሪ በሆነ አካሄድ እጮቹን ለማቅረብ ይችል ዘንድ ይህንን ይፋ የብሔራዊ ምርጫ ቦርድ የሥራ አመራር ቦርድ ሰብሳቢ የእጮቹን ጥቆማ ጥሪ ለመላው የኢትዮጵያ ህዝብ ለመላው የፖለቲካ ድርጅቶችና ለሲቪል ማህበረሰብ ያቀርባል በጥቆማ የሚቀርቡ እጩዎችም በዜግነት ኢትዮጵያውያን ከፖለቲካ ድርጅት ገለልተኛ የሆኑ ሞያዊ ብቃት መልካም ስነ ምግባርና ስብዕና ኃላፊነት የመሸከም ብቃት ፍቃደኝነትና ተአማኒነትና የመምራት ክህሎት ያላቸው መሆን እንዳለባቸው በመስፈርቱ መጠቆሙን ገልጸዋል ጥቆማ አቅራቢዎችም በኢሜይል erc@hopr.gov.et ዋትስአፕና ቴሌግራም ቁጥር 251978741100 በፖስታ ለኢትዮጵያ ብሔራዊ ምርጫ ቦርድ ስራ አመራር ቦርድ መልማይ ኮሚቴም በፖስታ ሳጥን ቁጥር 80001 አዲስ አበባና በአካል በህዝብ ተወካዮች ምክር ቤት እንግዳ ማረፊያ በተዘጋጀ ዝግ ሳጥን ጥቆማቸውን በጽሁፍ ማቅረብ ይቻላል ብለዋል ጥቆማ አቅራቢዎች የሚከተሉትን የጥቆማ ማቅረቢያ መንገዶች ወይንም ዘዴዎችን ሊጠቀሙ ይችላሉ ኢሜይል erc@hopr.gov.et ለዚሁ ተብሎ የተዘጋጀ የዋትስአፕ ክሬት የተደረገ ቁጥር አለ 0987 14 11 00 ቴሌግራሙም ይሄው ነው የፖስታ አገልግሎት መጠቀም ለሚሹ ለብሔራዊ ምርጫ ቦርድ የሥራ አመራር ቦርድ ሰብሳቢ መልማይ ኮሚቴ በማለት የመልእክት ሳጥን ቁጥሩ 80001 አዲስ አበባ ብሎ መላክ የሚችሉ መሆኑን እየገለጽን በአካል ማቅረብ ለሚሹ ደግሞ 4 ኪሎ የህዝብ ተወካዮች ምክር ቤት የእንግዳ መቀበያ ሪሴፕሽን ቢሮ በተዘጋጀው ዝግ ሳጥን ውስጥ የጥቆማ ወረቀታቸውን ማስቀመጥ ይችላሉ ተቋሚዎችም ለጥቆማ በተዘጋጀ ወረቀት ላይ የተቀመጡ መግለጫዎችን በመምሏት ከመጪው ሰኞ ህዳር 3 ቀን 2016 ከጧቱ 2:30 ጀምሮ እስከ 13 ቀን 2016 ዓ.ም ተመረጥ ከቀኑ 11:30 ድረስ ለመልማይ ኮሚቴ ጥቆማ ማቅረብ እንደሚቻል አስታውቀዋል ከላይ ከተጠቀሰው የቀንና የሰዓት ገደብ ውጪ የሚመጡ ጥቆማዎች ተቀባይነት እንደሌላቸው የኢትዮጵያ ምርጫ ቦርድ እጩ ሰብሳቢ ስራ አመራር ቦርድ መልማይ ኮሚቴ ሰብሳቢ ቢዋን ስታዋል ጥቆማ የሚቀርብበት የጊዜ ገደብ ተቋሚዎች የተጠቋሚዎችን መግለጫዎችን በተዘጋጀው መገለጫዎችን በተዘጋጀው ፎርም በመሙላት ጥቆማቸውን በላይ በተመለከቱት የጥቆማ ማቅረቢያ ዘዴዎች አማካኝነት ከሰኞ ህዳር 3 2016 የፊታችን ሰኞ ህዳር 3 2016 ከጧቱ 2:30 ጀምሮ
اسكاكتاي ربو هدار اسرا صوست ولتشا اسرا سدست عم تمرت اسكاكانو اسرا اندسات كسلاسا لملماي كوميتي ماكرب يشلان ملماي كوميتيو يتسد اون هلافي نت بابكاتن دي واتام اتوبيا ويان يا بوليتيكا نا هي سيبيل ما هبرس بدرجتو شندي هم يمي ملكة تاشو كالات هلو باتك امت او جيزيغا دابوس يا جو سابسابي توك اوماندي ستوت الرياك ربوال